በህዝብ እንደራሴዎች ምክር ቤት የውሃ መስኖና ቆላማ አካባቢ ልማት ጉዳዮች ቋሚ ኮሚቴ የመስኖና ቆላማ አካባቢ ሚኒስቴር 9 ወራት የቅድ አፈጻጸም ዝቅተኛ መሆኑን ገምግሜያለሁ ብሏል። በሶስት አመታት ለመስራት ታስቦ የተጀመረውና 11 አመታትን ያስቆጠረውን የመገጭ የመስኖ ግድብ ግንባታ ፕሮጀክትን ጨምሮ ሌሎች ፕሮጀክቶችም በተያዘላቸው ጊዜ እየተጠናቀቁ አለመሆናቸውን ቋሚ ኮሚቴው ገልጿል። በተለይ ደግሞ ፕሮጀክቶቹ የጥናትና ዲዛይን ጥራት ጉድለት ተደጋግሞ እንደ ምክንያት የሚነሳባቸው ናቸውና በቀጣይ ትኩረት እንዲደረግባቸው ማሳስባል። ይህንን መድረክ የተከታተለው ፍሳ ደሳለኝ ነው ተጨማሪ ያለው። የህዝብ እንደራሴዎች ምክር ቤት በ23ኛው መደበኛ ጉባኤው የመስኖና ቆላማ አካባቢ ሚኒስቴር የ2016 በጀት ዓመት የ9 ወራት የቅድ አፈጻጸምን ገምግሟል። ዋና አፈ ጉባኤ ታገሰ ጫፎ በተገኙበት የተገመገመው የመስኖና ቆላማ አካባቢ ሚኒስቴር በበጀት ዓመቱ 353630 ሄክታር መሬት የሚሸፍን የጥናትና የዲዛይን ሰነድ ለማዘጋጀት አቅዶ እንደነበር በሪፖርቱ አሳውቋል። ከዚህ ውስጥም ባለፉት 9 ወራት 213000 ሄክታር መሬት ለማልማት ታቅዶ 279297 ሄክታሩ ወይም የቅዱን 113% ማሳካቱን አመላክቷል። ከመስኖ ልማት ግንባታ አኳያ ደግሞ በበጀት ዓመቱ በፌደራል መንግስት ከሚተገበሩ 28 የመስኖ ልማት ግንባታ ፕሮጀክቶች ውስጥ የ17ቱ ፕሮጀክቶች የ9 ወራት አፈጻጸም 85% መሆኑን ገልጿል። በሌላ በኩል በበጀት ዓመቱ ሊሰሩ በቅድ ከተያዙ ፕሮጀክቶች መካከል የ7 ፕሮጀክቶች የግንባታ ሂደት በጸጥታ ችግር ሳቢያ ሙሉ ለሙሉ ቁሟል ተብሏል። የግንባታ ሂደታቸው ከተቋረጠባቸው ፕሮጀክቶች መካከልም የዛሬ ማመይዴ ግድብ፣ የአርጆ ደደሳ ፕሮጀክት፣ የለኛው ጉደር የመስኖ ልማት፣ የካዛ የመስኖ ልማት ግድብ፣ የጣና በለስና የለኛው ርብ የመስኖ ልማት ፕሮጀክቶች ይገኙበታል ተብሏል። ሌላው የወሰን ማስከበርና የካሳ ክፍያ በየደረጃው ያሉ የመንግስት መዋቅሮች የማስፈጸም አቅም ውስንነት እንዲሁም የግንባታ ግብዓቶች እጥረትና የዋጋ መናር እንቅፋቶች መሆናቸውም ተጠቅሷል። የመስኖና ቆላማ አካባቢ ሚኒስቴር የ3ኛ ሩብ ዓመት አፈጻጸምን ያደመጠው ምክር ቤቱ በ3 ዓመት ይጠናቀቃሉ ተብለው የተጀመሩ ፕሮጀክቶች ሳይጠናቀቁ ለምን ይሆን 11 ዓመታትን ያስቆጠሩ ሲል ጥያቄ አንስቷል። በተለይ ደግሞ ተደጋግሞ የሚነሳውን የዲዛይንና የጥራት ጉድለት ጉዳይ ስለምን መፍታት እንዳልተቻለ ጠይቋል። በገጽ 55ና 56 በቀረበው ሪፖርት በ9 ወር ቅዱ መሰረት እያንዳንዳቸው 30% አፈጻጸም ማስመዝገብ እያለባቸው የተመዘገበው ግን 0 ነው። በአጠቃላይ ከጥናትና ዲዛይን ስራ አንጻር አንዱም ፕሮጀክት በ9 ወር እቅዱ መሰረት 100% የተሰራ የተፈጸመ የለም። ለፕሮጀክቱ መዘግየት የጸጥታ ችግር ከገጠማቸው 2 ፕሮጀክቶች ውጭ በቂ ምክንያት የላቸውም። ተጠናቀው ስራ ከተገባ በኋላ የመንሸራተት ችግር እየገጠማቸው በድጋሚ እንዲጠና እየተደረገ በመሄዱ በመንግስት ሀብት ላይ ብክነትን እና ያልተገባ ወጪን አስከትሏል። ለእነዚህና ሌሎች ከምክር ቤቱ ለተነሱ ጥያቄዎች ምላሽ የሰጠው ሚኒስቴር መስሪያ ቤቱ በሀገሪቱ የሚገነቡት የመስኖ ግንባታዎች የዲዛይን ችግር የሚመነጨው ሀገሪቱ የራሷ የግንባታ ዲዛይን የሌላት በመሆኑ ነው ብለዋል። ይህ በመሆኑ ሀገሪቱ የምትገነባቸው ሁሉም ፕሮጀክቶች ከውጭ ሀገራት የግንባታ ፕሮጀክቶች ዲዛይን የተቀዱና መሬት ላይ ያለውን ነባራዊ ሁኔታ ያላገናዘቡ ስለመሆናቸው ተናግረዋል። የምንጠቀመው የተለያዩ ሀገራት ዲዛይንና ኮዶችን ነው የምንጠቀመው። እዚህ ሀገር ላይ በመሰረተ ልማት ዘርፍ የተዋጣለት አገራዊ ሰነድ ያለው የህንፃ ዘርፍ ብቻ፣ የመንገድ ዘርፍም የውሃ ዘርፋችንም በሌሎች አገራት ሰነዶች ላይ የተንጠለጠለ ነው እና ሪቪው ለማድረግ በጣም ተቸግረናል። አንዳንድ ጊዜ ሰነዶች ኮፒ ፔስት ተደርገው የአንዱ ግድብ ለሌላው ግድብ ተደርጎ በአጠቃላይ ዲዛይን የሰሩ አካላትን በሚገመገሙበት ጊዜ የተለያዩ አገር ሰነዳትን ነው ሪኮል የሚያደርጉ። ሚኒስትሩ አክለውም የተቋራጮችና የአማካሪዎች ልምድና አቅም ማነስ ለፕሮጀክቶቹ መጓተት ሌላኛው ተግዳሮት ከመሆኑን ባሻገር ከዚህ ቀደም ለመስኖና ለስኳር ፋብሪካዎች ስራ የተገነቡ የመስኖ ግድቦች ተገቢውን አገልግሎት ሊሰጡ እንዳልቻሉ ተናግረዋል። ሚኒስቴር መስሪያ ቤቱን የሚከታተለውና የሚቆጣጠረው የውሃ መስኖና ቆላማ አካባቢ ልማት ጉዳዮች ቋሚ ኮሚቴ ተቋሙ ያቀረበው የአፈጻጸም ሪፖርት በመሬት ላይ ካለው ተጨባጭ ሁኔታ ጋር የማይመጣጠን ነው ብሎ ከ3 ዓመት እስከ 11 ዓመት የቆዩ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች አፈጻጸማቸው የ9 ወር አፈጻጸም 10 ፕሮጀክት 0 አፈጻጸም አለው። 8 ፕሮጀክት 2-20% ነው ያለው። 4 ፕሮጀክት 20-45 አፈጻጸም ነው ያለው። 1 ፕሮጀክት ተቋርጧል። መገጭን ማንሳት ይቻላል። ለአብነት መገጭ 6 ጊዜ ነው ጥናትና ዲዛይን የተደረገበት 11 ዓመቱ ነው። ከዛም ልበላይ ይባላል። በ3 ዓመት ማለቅ የነበረበት ፕሮጀክት ነው።
አሁን ሁለት ዲፈረንሱን ስናየው 4 ቢሊየን ተጨማሪ ባጀት የሚፈልግ ነው። ኢትዮጵያ በአጠቃላይ በመስኖ መልማት የሚችል 10 ሚሊዮን ሄክታር መሬት ቢኖራትም በዚህ ዘርፍ መሰማራት የሚፈልግ ባለሀብት ግን እንብዛም መሆኑን ሰምተናል። አነስተኛ አርሶና አርብቶ አደሮች ከግብርና ፋይናንስ ተጠቃሚ እንዲሆኑ ለማድረግ የሚችል የግብርናና ገጠር ባንክ ማቋቋም የግድ አስፈላጊ መሆኑን በግብርና ፋይናንስ ላይ የተጠና ጥናት አመላክቷል። የግብርና ሚኒስቴር በግብርና ፋይናንስ ዙሪያ ከባንኮችና ፋይናንስ ተቋማት ጋር ከመከረ በኋላ ሁኔታው የማይሻሻል ከሆነ ወደ ግብርና ባንክ መሄዳችን አይቀርም ሲል ተደምጧል። ኤርሚያስ በጋሻው ተጨማሪውን ይነግረናል። ግብርና አብዛኛው ኢትዮጵያዊ የሚሳተፍበት የአገሪቱ ምጣኔ ሀብት ትልቁ ባለ ድርሻ ነው። ለዚህ ዘርፍ የሚቀርበው ፋይናንስ ግን አነስተኛ ነው። ይባስ ብሎ ካለፉት ጥቂት አመታት ወዲህ ለግብርና የሚሰጠው የፋይናንስ አቅርቦት ከሌሎች ዘርፎች አንጻር እያሽቆለቆለ መጥቷል። የግብርና ኢኮኖሚስቱ ጌታቸው ድሪባ የግብርና ፋይናንስን አስመልክቶ ባጠኑት ጥናት በጎርጎሮሳውያኑ 2021 እና 2022 የኢትዮጵያ ባንኮች ለተለያዩ ዘርፎች ካበደሩት ገንዘብ ለግብርና የደረሰው 3.3% ብቻ እንደሆነ ያሳያል። ይህም ቢሆን የተሰጠው ለማዳበሪያ፣ ለንግድ እርሻ ባለሀብቶችና ለሜካናይዜሽን ነው። እጅግ ዝቅተኛ በሆነ የኑሮ ደረጃ ላይ የሚገኘው የኢትዮጵያ አርሶና አርብቶ አደር ከባንክ ብድር ማግኘት እንደ ሰማይ ርቆት ነው የሚገኘው። ዛሬም ግብርና ሚኒስቴር የፋይናንስ ተቋማት ለግብርናው ዘርፍ ያላቸውን አስተዋጽኦ በተመለከተ ዛሬ ከባንኮችና ከአነስተኛ ብድርና ቁጠባ ተቋማት ጋር መክሯል። በዚሁ ጊዜ አነጋገርናቸው የግብርና ሚኒስትሩ ግርማ መንቴ እንደነገሩን የኢትዮጵያ ብሔራዊ ባንክ ባንኮች ከሚሰጡት ብድር 5% ለግብርና እንዲሰጡ የሚያስገድድ፣ አነስተኛ አርሶ አደሮችን ደግሞ ተንቀሳቃሽ ሀብታቸውን አስይዘው ብድር እንዲወስዱ የሚፈቅድ መመሪያ ከ3 ዓመት በፊት ማውጣቱን አስታውሰውናል። አሁንም ግን አርሶ አደሩ የፋይናንስ አቅርቦት እያገኘ አይደለም። ለምን? መመቻቸት የሚገባቸው አርሶ አደሩ ምን ይዘው ምን አስይዞ ነው ብድር የሚወስደው የሚሉ ጉዳዮች ላይ ነው ችግር ያለው። ለምሳሌ አርሶ አደሩ ከዚህ በፊት መሬቱን አስይዞ ብድር የመውሰድ ጉዳይ ያሉት ህግ ማዕቀፎች የሉም። ማክሮ ፋይናንሶች ፍራተባ ያሉ ሪስክ ወስደው አበደር ጀምረው ነበር። አሁን ለዚህ ትልቅ ሽፍት ያመጣል ብዬ የምወስደው አሁን በፖሊሲያችን ላይም በቅርብ በፓርላማ የሚጸድቀው የመሬት አስተዳደርና አጠቃቀም አዋጅ አርሶና አርብቶ አደሩ የመሬት የመጠቀም መብቱን አስይዞ ብድር መውሰድ ይችላል ይላል። ትልቁ ሀብት ያለው የገጠሩ ማህበረሰብ መሬት ነው። ይሄንን ሀብት አንሎክ ካረግን ይዞ መበደር እንደሚችል ካረግን ቀድም የምጠይቀው ጥያቄ ከብት ላይኖሮች ሊሆናል፣ ሌላ ነገር ላይኖሮች ሊሆናል። አብዛኛው ይነስም ይብዛም መሬት አለው እሱ ይሄንን ፐርሰንት ያሳድገዋል የሚል እምነት አለኝ። ይህ ብቻ ሳይሆን ግብርና ሚኒስቴር በሶማሌ ክልል በሙከራ ደረጃ በጀመረው ፕሮጀክት የአርሶ አደሩን የእንስሳት ሀብት መመዝገብና መለያ ቁጥር መስጠት ጀምሯል። በዚህ ጥረት አርብቶ አደሩ ከብቶቹን አስይዞ ገንዘብ መበደር እንዲችል የሚደረግበት ስርዓት መፍጠር ያስችላል ተብሎም ታምኖበታል። ጥናቱን ያቀረቡት የግብርና ምጣኔ ሀብት ባለሙያው ጌታቸው ድሪባ ደግሞ የተወሰነም ቢሆን ለአነስተኛው አርሶ አደር የገንዘብ አቅርቦት ያቀርቡ የነበሩ የብድርና ቁጠባ ተቋማት አሁን እስካለንበት ጊዜ ድረስ አምጥተውናል ይላሉ። አሁን እነርሱ አብዛኞቹ ወደ ባንክ አድገዋል። በንግድ መርህና ህግ የሚተዳደሩና የሚመሩ ሆነዋል። ታዲያ መፍትሄው ምንድነው? ከርሳቸው ጥናታዊ ምክረ ሐሳቦች መካከል አንዱ የግብርናና ገጠር ተኮር ባንክ ማቋቋም ነው። ግብርና ሚኒስቴርም እንደመጨረሻ አማራጭም ቢሆን የግብርና ባንክ መቋቋምን ይስማማበታል። በመንግስት በወይም ፐብሊክ ፈንድድ የሆነ በመንግስት የሚደገፍ ገጠርንና ግብርናን ያማከለ የገንዘብ ተቋም ባንክ እንዲቋቋም ማድረግ ነው። ይህ ያስፈለገበት ምክንያት አሁን ያሉት ተቋማት ይህንን የኢትዮጵያን ግብርና የኢትዮጵያን የእድገት ፍላጎት አይመጥኑም። ወርደህም ደግሞ ጥቅምህን አውርደህ በዝቅተኛ ኢንተረስት ስራ ሲባል አይሰራም። ያ ገበሬ እዚህ ውስጥ አይገባም። ስለዚህ ራሳችንን እናታለን። ሌላም ሀገር የተጓዘበት ጉዞ ይሄንን ነው። ይሄን ካላደረግን የምግብ ሉዓላዊነት ብለን የምንለውን ነገር ማሟላት አንችልም ነው። ይሄ ኦልሬዲ ብዙ ሀገሮች አላቸው። ይሄ አንዱ የመጨረሻው አማራጭ ነው። እኛ አሁን እዚህ ያሉትን ተቋማት ያነሳናቸው እዚህ ያላችሁ ልማት ባንክ፣ እዚህ ያላችሁ ሌሎች ባንኮች ኦር ማክሮ ኢንተርፕራይዞች ማን ፋይናንሶች ራሳችሁን ለግብርና ሬሌቫንት ታረጋላችሁ ወይስ አታደርጉም? ራሳችሁን አጀስት አርጋችሁ አዳፕት አርጋችሁ ግብርና የሚፈልገውን ፋይናንስ ከሰጣችሁን ዊ አር ፋይን፣ በዚህ እንሄዳለን። ይሄኛው አማራጭ ካልሰራ ግን ይሄ
ቲዮሪ ሳይሆን ብዙ ሀገሮች ያላቸው ነው። ህንድም በሌሎች ሀገሮች ደናይተናል። ወደ ግብርናና ኮኦፕሬቲቭ ባንክ እንሄዳለን። በዚያው ይትመረክ ላይ ግብርና ሚኒስቴር ከዚህ ቀደም ዳር ሆኖ ሲመለከት የነበረውን ወይም ተቋማዊ ባልሆነ መልክ ሲከታተለው የቆየውን የግብርና ፋይናንስ ጉዳይ በባለቤትነት እሰራበታለሁ እስከ ወረዳ መዋቅር ፈጥራለሁ ብሎ ውሳኔ ያሳልፋል። ግብርና ሚኒስቴር ይሄን ስራ ከዚህ በፊት እንደ ባለቤት ሆኖ ራሱ ሲያስተባብር አልነበረም። የፋይናንስ ጉዳይ የፋይናንስ ተቋማት ስራ እንደ መደበኛ ስራቸው ሰሩታል የሚል ነገር ነው። አሁን የግብርናን ፋይናንስ ማስተባበር የኛ ስራ ነው የሚለውን ወስደናል። ይሄን በቀጣይነትኛ ምናስተባብረው ይሆናል። የግብርና ፋይናንስ በተመለከተ በፌደራል ደረጃ መዋቅር እንፈጥራለን። እስከ ታችም ድረስ እስከ ክልል እስከ ወረዳ ድረስ ይሄ መዋቅር ሄዶ የማስፈጸሚያ ይሆናል ነው። ይሄ ትልቅ ውሳኔ ነው ክቡር ሚኒስትሩ የወሰኑትና በጣም የሚያበረታታ ነው ከጥናቱ ውጤት።